ያለንበት ቦታ አንድነት ሰከን ሰከን ቀስቀስ የወገን ደም ከንቱ እንዳይፈስ ሰከን ሰከን ቀስቀስ ያለንበት ቦታ አንድነት የማሽከርከር ብቃት ልምዱ የደላችው ከቷት ልምዱ ካደዛሽ እስካልኮርቅን እናሽከርክር ተጠቅቀን ድካም ክንፍ ማሳቢዞ አይታሰብ ፍጹም ጉዞ አዲስ አበባ ከተማ በከፍተኛ ደረጃ በማህበራዊና ኢኮኖሚያዊ የእድገት ጎዳና ላይ ትገኛለች። ለከተማዋ ማደግ ትልቅ ሚና ካላቸው ተቋማት አንዱ የትራንስፖርት ዘርፍ ነው። የዚህ ዘርፍ ከጊዜ ወደ ጊዜ እየተሻሻለ መምጣት ለህብረተሰቡ በአግባቡ አገልግሎት መስጠትና ተደራሽ መሆኑ ለትራንስፖርት ስርዓቱ ቁልፍ ሚና አለው። በመሆኑም የሰውን ልጅ ከቦታ ቦታ ለመንቀሳቀስ የትራንስፖርት ዘርፉ አስተዋጽኦ ከፍ ያለ ነው። ከዘርፉ የሚገኘው ጠቀሜታ የጎላ እንደመሆኑ መጠን በተገቢውና ወቅቱ የሚጠይቀውን የአሰራር ስርዓት ካልተከተለና በስነ ስርዓቱ ካልተመራ የሚያስከትለው ችግር ከፍተኛ ነው። ከችግሮቹ መካከልም የመንገድ ላይ ትራፊክ አደጋ አንዱና ዋነኛው ነው። በተለያዩ አካባቢዎች ላይ የሚከሰተው የመንገድ ላይ ትራፊክ አደጋ ሀገሪቱን በልማት ጎዳና ወደፊት ሊያራምዷት የሚችሉ በርካታ ዜጎችን እያሳጣን ይገኛል። የተከበራችሁ የትራፊክ ደህንነት ፕሮግራም ተመልካቾቻችን እንዴት ሰነበታችሁ? የትራፊክ አደጋ ለነከላከለው ብሎም በሂደት ለንቀነሰው የምንችለው ጉዳይ ነው። ታዳጊዎች በትምህርት ቤት ከልጅነታቸው ጀምሮ ስለ መንገድ ደህንነት፣ ስለ ምልክትና ማመልከቻ ውቀት እንዲያገኙ በትምህርት ስርዓቱ ላይ ተካቶ እንዲሰጥ ጥረት እየተደረገ ይገኛል። የመንገድ ላይ ትራፊክ አደጋን ለመከላከል ይረዳ ዘንድ የአዲስ አበባ ፖሊስና የአዲስ አበባ ትራፊክ ማኔጅመንት ኤጀንሲ በየአመቱ የተማሪ ትራፊኮችን የንድፈ ሐሳብና የመስክ ስልጠና በማሰልጠን በትምህርት ቤት መውጫና መግቢያ ሰዓት ተማሪዎች የትራፊክ አደጋ ሰለባ እንዳይሆኑ እያደረገ ይገኛል። እነዚህ ታዳጊዎችም አደጋ እንዳይከሰት በማድረግ ያላቸውን ቅድመ ጥንቃቄና የአደጋውን አስከፊነት መረዳታቸው የትራፊክ አደጋን ከመቀነስ አኳያ ያለውን ጠቀሜታ አስመልክተን አንድ መሰናዶ ወደ እናንተ እናደርሳለን። አብራችሁን ቆዩ። ፖሊስ መሰረታዊ ውትድርና ስልጠናና የንድፈ ሐሳብ ግንዛቤዎችን እንዲሁም ስለ ምልክትና ማመልከቻ ውቀት በመፍጠር እንዲሁም ደግሞ የአዲስ አበባ ትራፊክ ማኔጅመንት ኤጀንሲም አስፈላጊ የሆኑ ድጋፎችን በማድረግ ተማሪዎች እርስ በርሳቸው ደህንነታቸውን መጠበቅ የሚችሉበትን አሰራር ፈጥረው እየሰሩ ይገኛል። ንድፈ ሐሳብ ትምህርት ከመስጠት ጀምሮ ይኸው የመስክ መሰረታዊ የሆኑ ወታደራዊ ስልጠናዎችን ማስተናበሩ አስፈላጊ ናቸው ምንላቸው ይህ አሳርፍ ተጠንቀቅ፣ ወደ ቀኝ ዙር፣ ወደ ግራ ዙር መሰረታዊ የሆኑ በትምህርት ቤቶች አካባቢ ሲያስተናግዱ በምን አይነት መልኩ ማስተናገድ እንዳለባቸው የግድ መሰረታዊ የሆነ ነገር መስጠት ስላለብን መሰረታዊ የሆኑ ነገሮችን እየሰጠን ያለንበት ሁኔታ ነው ያለው። እንግዲህ የአዲስ አበባ ትራፊክ ማኔጅመንት ኤጀንሲ እንግዲህ በአዲስ አበባ ከተማ የሚደርሰው የትራፊክ አደጋ ለመቀነስ ዘርፈ ብዙ ስራዎችን እያከናወነ ይገኛል። ከነዚህ አንዱ ደግሞ አደጋ በበዛባቸው በተመረጡ 50 ትምህርት ቤቶች ላይ የረዳት ተማሪ ትራፊኮችን ያሰለጥናል። በየአመቱ ባለፈው አመት በኮቪድ የተነሳ ስልጠናው አልተካሄደም። በእያንዳንዱ ስልጠና ጣቢያ እንግዲህ ወደ 60 የሚደርሱ ከ10 ትምህርት ቤት የተወጣጡ ረዳት ተማሪዎች ስልጠናውን በተገቢ ሁኔታ ከትራፊክ ፖሊሶች ጋር በመተባበር ይሰጣል። የአዲስ አበባ ትራፊክ ማኔጅመንት ኤጀንሲ እንግዲህ በዚህ ስልጠና ላይ የሚሳተፉ ተማሪዎች ድጋፍ ያደርጋል። ከገንዘብ ጀምሮ እስከ ለልጁ የሚያስፈልግ ግብዓቶችን እስከ ማሟላት ጀምሮ እንግዲህ ስልጠናውን በተሟላ ሁኔታ ለማካሄድ ጥረት እያደረገ ይገኛል። በተማሪዎች በኩልም ይህን ስልጠና እንዲሰለጥኑ መደረጉ እየደረሰ ያለውን የሰውን ልጅ ህይወት ማጣት እና
የንብረት ውድመትን ለመቀነስ የሚያግዝ ስራ ለመስራት የሚያስችል ግንዛቤዎች እንዳገኙ ይናገራሉ። እንደኔ እጅግ በጣም አስፈላጊ ነው። ምክንያቱም እኛ ተማሪዎች የተለያዩ ዜብራዎችን በመሻገርበት ጊዜ እንዴት መሻገር እንዳለብን፣ እንቺም ደግሞ ከቤተሰቦቻችን የተለያዩ አሽከርካሪዎችን የሚይዙ ቤተሰቦች ስላሉን ለነዙም ግንዛቤውን ለመስጠት አሪፍ እድል ፈጥሮልናል። ከዚህ በኋላ ሌላ ህይወት እንዳይጠፋ፣ ንብረትም እንዳይወድም፣ እንዲሁም አካል ጉዳት እንዳይደርስ ለመከላከል ይህንን ስልጠና ስላገኘን አሪፍ መስለኝ። በስካሁኑ ስልጠናችን እጅግ በጣም አሪፍ ቆይተና ስልጠናዎቹን ወስደናል። እናም ይህን ስልጠና አጠናቀን ከወጣን በኋላ በየትምህርት ቤታችን አሪፍ የሆነ የትራፊክ አደጋን ለመቀነስ ለተማሪዎች ዝግጅት በደንብ እናደርጋለን። አሪፍ የሆነ ለውጥ እናመጣለን። አብዛኛው ተማሪዎቻችን ከዚህ ሲወጡ ዜብራ ይጠቀሙ፣ ዜብሮን በደንብ እንዲጠቀሙ እኛ ከእነሱ ቀር መንወጣና ዜብሮ እንዲጠቀሙ እናደርጋና መኪናዎችንም እናስቆማቸዋለን፣ እያስቆምን እናሳልፋቸዋለን። ከተማሪዎች የተወሰነች ደቂቃ ትምህርታቸውን ሊነካ ይችላል፣ ግን ትምህርት መምህራኖቻቸው በሚያመቻቹላቸው በሳምንት የሚደርሳቸው አንድ ቀን ሊሆን ይችላል። ሰኞ ጠዋት የሰራው ከሰዓት ላይ ሰራ ይችላል፣ ማክሰኞ ላይ ደርሰው ይችላል። በዚህ መምህራን አሁን መምህራኖችም አሉ እዚህ መሀልና፣ እነዚህ መምህራኖች በሚያወጡላቸው ፕሮግራም መሰረት በተገቢው ትምህርት ቤቶች አካባቢ የሚደርሱ አደጋዎችን ለመከላከል በከፍተኛ ሁኔታ ስለሚያግዙን ስልጠና መስጠቱ አስፈላጊ ነው። ተማሪዎችን የምንጠቀመው የትምህርት ጊዜያቸውን ሳንሻማ በተማሪ መውጫና መግቢያ ሰዓት ነው። ሌሎች በአካባቢያችን ላይ የሚኖሩ ኢቨንቶች፣ አንዳንድ ሃይማኖታዊ በዓላት ሊሆኑ ይችላሉ፣ ብሔራዊ በዓላት ሊሆኑ ይችላሉ። ድጋፍ መስጠት ካለባቸው በዛ ልክ ጠርተን በአቅራቢያችን ከኛ እይታ ሳይርቁ እንዲያግዙን የማድረግ ስራ እንጠቀምባቸዋለን። በከተማችን እንግዲህ ከፍተኛ የሆነ የትራፊክ አደጋ ይደርሳል። ይህን የትራፊክ አደጋ ለመቀነስ እንግዲህ በትምህርት ቤቶች ላይ ከፍተኛ ስራ ይሰራል። በየአመቱ የትራፊክ ማጅ ኤጀንሲ በተለይ አደጋ የሚበዛባቸው ትምህርት ቤቶች ላይ ክትትልና ድጋፍ ያደርጋል። እነዚህን የሰለጠኑ ተማሪዎች እንግዲህ የተመረጡት አንደኛ ሲመረጡ ዝም ብሎ አይደለም የተመረጡት፣ ያላቸውን የስነ ምግባር የአካል ብቃት እንደገና ደግሞ ከተመረቁም በኋላ ትምህርት ቤቱ ላይ ቢያንስ አንድ አመት ወይም ሁለት አመት ማገልገል ይጠበቅባቸዋል። ና በተለይ ኃላፊነትን ከመወጣት አንጻር የሀገርን ዜግነትን ግዴታ ደግሞ ከመወጣት አንጻር እነዚህ ተማሪዎች እንግዲህ ትልቅ አርአያ ይሆናሉ ብለን እንገምታለን። በስራቸውም ስኬታማ ይሆናሉ ብለን የምንጠብቀው እንግዲህ ምክንያቱም ሁሉም የአዲስ አበባ ትራፊክ ማኔጅመንት ኤጀንሲ የትራፊክ አደጋ ለመቀነስ ብቻውን መስራት ሰርቶ ውጤታማ መሆን ስለማይችል በትምህርት ቤቶች አካባቢው የሚገኙ ተማሪዎችን በማሰልጠን የራሳቸውን ድርሻ እንዲወጡ። ከዝግጅት ክፍላችን ጋር ቆይታ ያደረጉት መምህርት መታፈሪ ኃይለ ማርያምና የስልጠናው ተካፋይ ተማሪዎች የትራፊክ አደጋን መከላከል የሚቻልበትን ዘዴዎች ጧት ጧት በሰልፍ ላይ በተለያዩ መልእክት ማስተላለፊያ መንገዶች ለተማሪዎች ግንዛቤ እየፈጠሩ እንደሆነና በቀጣይም አጠናክረው እንደሚቀጥሉ ተናግረዋል። ትምህርት ቤታችን ላይ የተለያዩ እንቅስቃሴዎችን እያደረግን ነው። ለምሳሌ ክበቦችን ማቋቋመናል። በዛ ክበብ ውስጥ ደግሞ ለተማሪዎች የግንዛቤ ማስጨበጫ እንሰጣለን። ወላጆች በሚጠሩበት ሰዓት የወላጆች ፕሮግራም ላይ ስለ ትራፊክ አደጋ፣ እንደገና ደግሞ ክፍለ ጊዜ መጀመሪያ ላይ ማንኛውም መምህር ሲገባ ልክ ኮቪድ ተብሎ አሳሳቢ እንደሆነው ለሱ አንድ ሁለት ደቂቃ እንደሚሰጠው ሁላ ስለ ትራፊክ አደጋ የግንዛቤ ማስጨበጫ እንዲሰጡ ከመምህራኖች ጋርም ውይይት እያደረግን የተወሰነች ደቂቃ ላይ ያው መልእክቱን ያስተላልፋሉ። ሌላው ደግሞ ተማሪዎችን በሁለት አይነት መንገድ እያስተማርን ነው እኛ። አንደኛው ተግባር ነው፣ ሁለተኛው ቲዮሪ ነው። ክላስ ውስጥ ለብቻ እንደ ክበብ ስላቋቋምን እንጠራና የትራፊክ አደጋዎችን ምልክቶችን፣ ስፒዶች አሉ አይደለ 70-30 የሚባሉት እነሱን ጭምር በሙሉ እያስተማርን ነው። በዚህ መንገድ የግንዛቤ ማስጨበጫ እየሰጠ ነው። በትምህርት ቤታችን ሚኒ ሚዲያ ውስጥ በሚገኘው በዜናም እንዲሁም በመዝሙር መልክ ለማስተላለፍ ዝግጅት እያደረግን ነው። እንዲሁም በትርፍ ጊዜያችን ሌሎችን ተማሪዎች ስልጠና ለመስጠት እየተዘጋጀን ነው። ወላጆቻችንን እና ቤተሰቦቻችንን እዛው በቤት ውስጥ አስፋልት ሲሻገሩ ምን አይነት ጥንቃቄ ማድረግ እንዳለባቸው እናስረዳቸዋለን። እንዲሁም አሽከርካሪ ቤተሰቦች ሊኖሩን ስለሚችሉ ለእነሱ ጠጥተው ማሽከርከር እንደሌለባቸውና ጫት ቅመው እንዲሁም ስለ ትራፊኩ ትክክለኛ መረጃ አግኝተው አሽከርካሪ እንዲጠቀሙ
ለማስተላለፍ? እንግዲህ በእኛ ትምህርት ቤት የሚኒ ሚዲያ ክበብ አለ። በዛ በሚኒ ሚዲያ ክበብ ውስጥ በትምህርት ቤታችን የትራፊክ ክበብ የተባለ ራሱን የቻለ ክበብ ስላለ የነዛ የትራፊክ ክበብ አባላት የሆኑት ለተማሪዎች በሰልፍ ስነ ስርዓት ላይ በትረካ በግጥምና በተለያዩ በልብ ወለድ መልኮች ስለ ትራፊክ ህግና ደንቦች ግንዛቤ እንዲሰጡ የተለያዩ ፕሮግራሞችን እያዘጋጀ ነው። በዚህ ደረጃ ለታዳጊዎች ስለ ትራፊክ ደህንነት ቅድመ ጥንቃቄ ስልጠና መውሰዳቸው ራሳቸውንም ሆነ ሌሎችን ከትራፊክ አደጋ የሚከላከሉበት ልምድን እንዲያዳብሩ እንደሚረዳቸው ተገልጿል። ምክንያቱም ከታች ተምረውት የመጡት ነገር ከሆነ ወደፊት ልክ አዳፕት የሚያደርጉት ነገር አለ፣ ይለምዱታል። በሚለምዱበት ሰዓት የማይረሱት ነገር ነው የሚሆነው። ለምሳሌ መመገብ የማይረሳ ነገር ነው አይደል? ህይወት ነውና አደጋ ነው፣ ፍሰት ነው። ይህንን የትራፊክ አደጋን ለመቀነስ እስከታሰበ ድረስ የሚረሱት ነገር የለም። ልክ እንደ ትምህርታቸው ነው የሚያስቡት። ና ከታች ጀምሮ የግንዛቤ ማስጨበጫ መሰጠቱ የተለየ በህይወታቸው ላይ የተለየ ጥቅም ይሰጣቸዋል። በዛ ላይ ደግሞ የትራፊክ አደጋ ፍሰቱንም ለመቀነስ አስተዋጽኦ ያበረክታል ብዬ አስባለሁ። መንገድ ላይ በምናደርጋቸው ቁጥጥሮች አደጋን መከላከል አንችልም። ትምህርት ቤት ላይ ነገ የሀገር ተረካቢ የሆነው በተለያየ ዘርፍ የሚሰማራው ይህ ተማሪ ኃይል ነው። በሕክምና ሙያን በለው በሌላው በማሽከርከሩን በለው መምህርም ይሆናሉ እነዚህ ልጆች እና በተለያየ የትምህርት ዘርፍ የሚሰማሩ ስለሆኑ ከስር መሰረቱ ስለ አደጋው እያደረሰ ስላለው ጉዳት በቂ ግንዛቤ ካላቸው በበጎ ፈቃድ ደግሞ ማገልገል የሰውን ህይወት መታደግ መሆኑን እንዲረዱ ማድረግ ከቻለን በእነዚህ ልጆች ላይ መስራት ማለት ነገ ውጤታማ ስራ ሰራን ለመስራት በሩን ከፈትን ማለት ነው። ምክንያቱም ይህን የተቀበለ ተማሪ በአንደኛ ደረጃ ይመጡ ይሆናሉ፣ ወደ ሁለተኛ ደረጃ ይገባሉ፣ ነገ ዩኒቨርሲቲ ይገባሉ። ሲገቡ ስለ ትራፊክ አደጋው በቂ የሆነ ግንዛቤ ኖሯቸው ነው የሚሸጋገሩት። በተሸጋገሩ ቁጥር ደግሞ እድሜያቸው ሲጨምርም ይሄ ነገር አብሯቸው እያደገ ነው የሚሄደውና ትልቅ የሆነ ስራ መሰራት ያለበት እንደኛ እምነት አሁንም ኮሚሽኑም እየሰራ ያለው ትምህርት ቤቶች ላይ በርካታ ስራዎች እየሰራ ነው። ክበባት እናቋቁማለን። ከተማሪ ትራፊክ ማስተናበር ውጪ በክበባት ግንዛቤ እንዲኖራቸው በመንገድ አጠቃቀም ስርዓቱ ላይ የትራፊክ መብራት ማለት ምን ማለት ነው? ትራፊክ ፖሊስ ማለትስ ምን ማለት ነው? የበጎ ፈቃድ አገልግሎት የሚሰጡ ወጣቶች ተማሪ ትራፊኮች ምንድን ናቸው? ለምንድን ነው ወጥተው የሚያገለግሉት? የሰውን ህይወት ለመታደግ አይከፈላቸውም? ከዚህ አንጻር ትምህርት ቤቶች ላይ በሚኒ ሚዲያ የምንሰራቸው በርካታ ስራዎች አሉና ስራው ትምህርት ቤት ላይ መሰራቱ ውጤቱ እጥፍ ድርብ ነው። ነገ አገር ላይ ትልቅ ለውጥ ያመጣል ብለን የምንገምተው ትምህርት ቤት ላይ ስንሰራ ነው። በሌሎች ተቋማትም እንዲሁ በእምነት ተቋማት የምንሰራቸው ስራዎች እንዳሉ ሆነው ትምህርት ቤት ላይ ግን የሚሰራው ስራ ውጤታማ ያደርገናል የሚል እምነት ነው ያለኝ። የመንገድ ደህንነት ትምህርት በየትምህርት አይነቱ ተካቶ እንደሚሰጥ መገለጹ ይታወሳል። በእኛ በኩልም በተባለው መሰረት እየተሰጠ ነው ወይ ስንል ጠይቀናል። የተወሰነ በተመረጡ ትምህርት ቤቶች ላይ እየተሰጠ ይገኛል ትምህርት የመንገድ ደህንነት ትምህርት። እንግዲህ እንደ ሙከራም ሊሆን ይችላል። ውጤቱ ታይቶ እንግዲህ ለቀጣይ በሚቀጥለው የትምህርት ዘመን ሙሉ ለሙሉ ወደ ተግባር የምትጠናከር ሁኔታ መስጠት አለብን። ምክንያቱም ዋናው ትምህርት ቤት ላይ ከተሰራ ነው ውጤት ማምጣት ስለሚቻል፣ ይሄ የኤጀንሲያችን ዋና በተለይ እኛ የመንገድ ደህንነትና ትምህርት አቅም ግንባታ ዳይሬክቶሬት በስፋት እና በትኩረት የሚሰራው ስራ ነው እና ውጤታማ ይሆናል እንገምታለን። የተከበራችሁ ተመልካቾቻችን፣ የመንገድ ላይ ትራፊክ አደጋ ጉዳትን ለመቀነስ የትኛውም የመንገድ ተጠቃሚ የበኩሉን ድርሻ ሊወጣ ይገባል እያል ለዛሬ ያሰናዳንላችሁ ዝግጅት ይህን በመሰለ መልኩ ተጠናቋል። በቀጣዩ መልእክት እንሰናበታለን። ጤና ይስጥልን። ለአሽከርካሪዎች ማስተላለፍ የምፈልገው መጀመሪያ ስለ ህጉ ጠንቅቃችሁ እወቁ። አደጋ በምታደርሱበት ጊዜ በጣም ብዙ ቤተሰብ ይበተናል። እንዲሁም አደጋው በደረሰባቸው ቤተሰቦች ውስጥ በጣም አስከፊ ህይወትን ያጋጥማቸዋል እና አሽከርካሪዎች መጀመሪያ ስለ ትራፊክ ህጉ በደንብ ጠንቅቃችሁ ብታውቁና ለእግረኞችም ቅድሚያ መስጠት እንዳለባችሁ ብታውቁ፣ እንዲሁም ጠጥታችሁ አታሽከርክሩ፣ ጫት አትቃሙ። በምታሽከረክሩበት ወቅት ሌሎችን ሰዎች ልትጎዱ ስለምትችሉ ስለ ትራፊክ ህጉ በደንብ አውቃችሁ ለሌሎች ሰዎችም አደጋ ላለማድረስ መሞከር አለባችሁ ብዬ አስተላለፍ። እንግዲህ አሁን ካለንበት ሁኔታ አኳያ የትራፊክ አደጋ በጣም አሳሳቢ ነው። ድንገት ወጥቶ መቅረት፣ አደጋዎች ደግሞ በቀላል አደጋ ከባድ አደጋ እየተከሰተ ነው ያለው እና ሁሉም ማህበረሰብ በምንሄድበት ሰዓት፣ መንገድን በምናቋርጥበት ሰዓት፣ ወይም በምንጓዝበት ሰዓት፣ ወክ ብለን በምንወጣበት ሰዓትም ትኩረት ማድረግ አለብን። መሄዳችንን ብቻ ሳይሆን ከጎናችን ያለው ሌላ ተንቀሳቃሽ ኃይል አለ። ለምሳሌ መኪና፣ ሞተር፣ በማንኛውም በቀላል ተሽከርካሪ ህይወታችን ሊያልፍ ይችላል እና ትኩረት ሰጠን ከግንዛቤ ውስጥ ራሳችንን በማስገባት ለራሳችን ማሰብ ይኖርብናል። እባካችሁ የአጠቃላይ አሽከርካሪዎችም
ኗሪዎች ማህበረሰቡ በአጠቃላይ ራሳችሁን ጠብቁ፣ ከትራፊክ አደጋ ራሳችሁን ተከላከሉ። ህይወት ነውና ራሳችንን ለራሳችን ህይወት ልንጠብቅ ይገባል ባይ ነኝ። አዎ እንግዲህ ማህበረሰባችን በትራፊክ አደጋው ዙሪያ የትራፊክ አደጋው ብዙ ሰዎችን እየቀጠፈ ብዙ ሰዎችን መስራት የሚችሉ ሰው መርዳት የሚችሉ ሰዎችን አካል ጉዳተኛ አድርጎ እያስቀረ መሆኑን ያያሉ፣ ይሰማሉ። በጎረቤትም እየደረሰ ነው። አደጋው ዛሬ በቤት ማንኳኳት ጀምሯል እና ይሄ መንገድ ዳር ያሉ ቤቶች ላይ ለምሳሌ ዘሎ ሲኖትራክ እየገባ የተኛን ሰው ቤት ውስጥ እየጨረሰ ያለበት ሁኔታ ነው ያለ። ይሄ ከህዝብ እይታ የተሰወረ አይደለም። ስለዚህ ማህበረሰባችን በዕለት ተዕለት የህይወት እንቅስቃሴው አደጋን ተከላክሎ መንገድ ተጠቅሞ በአግባቡ ሊገባ፣ አሽከርካሪ የእኛ ቤተሰብ ነው፣ ከሌላ እንትን የመጣ አይደለም። እግረኛውም የእኛ ቤተሰብ ነው። እሞታለሁ ብሎ አይወጣም። አሽከርካሪውም ሰው ገላለሁ ብሎ አይወጣም። አሽከርካሪውም እንደ ማህበረሰብ መንገድ ላይ ያለው ተጠቃሚ እኔ ቤተሰብ ነው። መንገድ ላይ ሳሽከረክር ምን ማድረግ አለብኝ? ቅድሚያ ለሚገባው እግረኛ ቅድሚያ መስጠት፣ ቅድሚያ ለሚገባው ተሽከርካሪ በተገቢው ቅድሚያ መስጠት፣ እኔ የሚሄድበት አካባቢ ምንድን ነው የሚመስለው፣ የመንገዱን ሁኔታ ማጥናት። ተቋማት አሉ ወይ? ትምህርት ቤቶች፣ ቤተ እምነቶች አሉ ወይ? እዛ ጋር ስደርስ ምንድን ነው ማድረግ ያለብኝ? ፍጥነት ከመቀነስ በከተማ ክልል የተፈቀደ የፍጥነት ወሰንን አክብሮ ማሽከርከር አሽከርካሪው ጋር። እግረኛው ጋር ደግሞ ሙሉ ለሙሉ በአሽከርካሪው ላይ እምነት መጣል አያስፈልግም። ተሽከርካሪ ሰው ሰራሽ ነው። ከአሽከርካሪው ቁጥጥር ውጭ ሊሆን ይችላል። አሽከርካሪው እንደኛ ሰው ነው። ሀሳብ ውስጥ ሊገባ ይችላል። በምን ሰዓት በምን ሁኔታ ለተወሰነ ሰከንድ በሀሳብ ተውጦ አደጋ ሊያደርስ ይችላል። ስለዚህ ተሽከርካሪ መንገድ ስናቋርጥ ሙሉ ለሙሉ መቆም አለመቆሙን በአግባቡ ማረጋገጥ። መቆም አለመቆሙን ሳናረጋግጥ ወደ መኪና መንገድ መግባት የለብንም። እንሽርት ይኖራል፣ ፍሬን እምቢ ሊለው ይችላል። ቆመን መቆሙን አረጋግጠን ግራና ቀኛችንን አይተን በተገቢው መጀመሪያ ግራችንን ከተሻገርን በኋላ ደግሞ ባሎት አቅጣጫ ከሆነ ከዛ ቀኛችንን አይተን በአግባቡ መንገድ መጠቀም አለብን። በቤተ እምነቶች አካባቢ የሚደርሱ ጠዋት ቤተ ክርስቲያን ሲሄዱ የሚገጩ እናቶች አሉ። የቤተ ክርስቲያን አባቶችም እያገዙን ነው። በጥምቀት በዓልም ከዛ በፊት በነበሩትም ዓመታዊ ክብረ በዓላት በሌሎች እምነት ተቋም በመስጊዶችም በሌሎችም እየሄድን ግንኙነት እየፈጠርን ግንዛቤ እየፈጠርን ነው፣ እያገዙን ነው። ማህበረሰቡ ላይ ግን የባህሪ ለውጥ መምጣት ካልቻለ ይህ ሁሉ ድምር ውጤቱ አደጋን ለመቀነስ ነው። ይህን ሁሉ ሰርተን ይህን ሁሉ ደክመን አደጋ ካልቀነሰን ፍሬ አላፈራንም ማለት ነው። ስራችን ውጤት አላመጣም ማለት ነው እና በዚህ ልክ ማህበረሰባችን የእኛ ድካም ውጤት የሚለካው ማህበረሰባችን በሰላም ወጥቶ ሲገባ ነውና ድካማችን ከንቱ እንዳይቀር ውድ የሆነ ህይወታቸውን ከትራፊክ አደጋ እንዲጠብቁ የሚል መልእክት ማስተላለፍ ፈልጋለሁ። እያንዳንዱ ባለድርሻ አካልም ትምህርት ቤቶችም፣ ሁሉም ህብረተሰብ ክፍል የትራፊክ አደጋን ለመቀነስ የድርሻውን መወጣት አለበት። የእኛ ትራፊክ ኤጀንሲ ደግሞ የህብረተሰቡን የግንዛቤ ደረጃ የመንገድ ደህንነት ትምህርት ግንዛቤ እንዲኖረው በትምህርት ቤቶችም፣ በጤና ጣቢያዎችም፣ በተለያዩ መድረኮች በተገኘው መድረክ ህብረተሰቡ ግንዛቤ እንዲኖረው ለማድረግ ከፍተኛ ጥረት እያደረገ ይገኛል። ስለዚህ ይህን ጥረት ደግሞ ህብረተሰቡ ወስዶ የራሱን ኃላፊነት ካልተወጣ አደጋው መቀነስ አይቻልም። ስለዚህ ሁሉም ሰው እንግዲህ የትራፊክ አደጋ በየአመቱ በሰው ህይወት ላይ በንብረትና በእንትን ላይ ከፍተኛ አደጋ እያስከተለ የሚገኝ አደጋ ስለሆነ ዓለም አቀፍም ትኩረት የተሰጠው ስለሆነ እንግዲህ በከተማችን ብሎም በሀገራችን ያለውን የትራፊክ አደጋ ለመቀነስ እያንዳንዱ ዜጋ፣ እያንዳንዱ የህብረተሰብ ክፍል የድርሻውን መወጣት ካልተቻለ አደጋውን መቀነስ አይቻልም። ስለዚህ ሁሉም አካል ህብረተሰብ አደጋውን ለመቀነስ የራሱ አስተዋጽኦ ማድረግ ይጠበቅበታል። Yeah.